بسم الله الرحمن الرحيم الحمد لله رب العالمين الصلاة والسلام على سيدنا محمد رسول الله وعلى آله وصحبه ومواله يتكبرات شنة يتوددات هي أصونه تلفجين يا ميسكو سنة بروغرام تمركاشو جنه وهد مشيت ولسات اندي هم بدقامي خميس مشيت ولسات ودن انت يميك أربو ميسكو سنة اهن جمورال بيتاتشو يتكتها تلاتشو متقنيو تمركاشو جاتشن باتك لالله لأ مكوان بسلام تقنين አልምዱላ ተነፋፍቀን ነበረ የባለፈው ሳምንቶች የባለፈው ሳምንት አስተያየት እጅግ በጣም አስደስቶናል በተለይ በተለይ ደግሞ ከውስታዞች ጋር የነበረው ቆይታም እጅግ በጣም ደስ የሚል ነበረ በጣም ደስ የሚል ነበረ አልምዱላ እኔ አሁን ትንሽ ቅር ያለኝ ምንድን ነው በቡና ሰዓት ላይ የቡና ሰዓት የነበረችው ቆይታ ምስሉ እንጂ ድምፁ አይተሰማም መዝባኑ የሚታየው እና በዛ ሰዓት ላይ ግን ስታት ሀይደር በጣም የነገሩን ታሪክ ነበረ እኔ የቴሌቪዥን ለቁጩ እያያየሁኝ ቡና ስንጠጣ የነበረችባትን ሂደት እያየሁኝ ስታት ሀይደር እዚ ጋ የሚያስቅ ነገር ነግረውናል ብዬ ለቤተሰቦቼ ተናግሬ አሁን መንገር አንችልም ግን እንደተገረብኩ እንደተገረብኩ ልንገራችሁ ብዬ ተመልካቾቻችን ምን ተናግሩ ነው ብሎ እንደውም በጉጉት መጠበቃቸው አይቀርም ወይ ደግሞ እናንተ ቤት እንምጣው ሊሆ ይችላሉ በየግል እድና የነገሩ የሚለውን ነገር እንደዛ ስትስቁበት የነበረበጣምቤሬ ሳቅ ነው እንደ ቤት ይቀረጽ ብዬ ነበረ ነገር ግን አልተቀረጸው አልተላለፈም ያው ቢተላለፍ ነገር ባለመሆኑ ምክንያት ማለት ነው ብቻ ደስ የሚል ነበር ሰሚራ ተመልካቾች እንዴት ተቀበሎት የባለፈው ነው በጣም አብዛኛው ተመልካች በጣም ደስ የሚል ኮሜንት ላይ ነበረው ከተለያዩ መጋበዛቸው ጥሩ እየሄደ ነው እንሻላ አንዳንድ ጊዜ እንደዚ ፕሮግራሞች እንቀልቀል እናደርጋለን በነገራችን ላይ አንደኛው ፕሮግራም ወይም ደግሞ የሼክ ኑር ሁሴን አብደላ ፕሮግራም ከሚስ ቀን ተላልፎ መተላለፍ ጀምሮ ነበረ እንሻላ ኪታቡንም ዛሬ ጀምሮ በሚስኩሱና የቴሌግራም ግሩፕ ላይ እንሻ አላሁ ተላ እንለቀዋለን ሁለቱንም ኪታቦች ሰዎችም እየጠየቁን ነበሩ ፕሮግራም ከተላለፈ በኋላ ሁለቱንም እንሻ አላ የሚያገኙበትን ነገር እናመቻቻለን ነገር ግን ቴሌቪዥን ላይ በቀጥታ ከማየት በተጨማሪ ዩቱብ ላይ ስለሚጫን ፕሮግራሙ ተመልሶ ፕሮግራሙን የማየት ነገር እንሻ እንዲኖር እግረ መንገዳቸውን ደግሞ የአስና ቴሌቪዥን የዩቲብ ቻናል ሰብስክራ በማድረግ እንዲቀላቀሉ ቤተሰብ እንዲሆኑን እና እንዲያበረታቱን ጀምርቴሌግራምም ላይ የሱና ቴሌቪዥን የቴሌግራም ቻናልም አለ እንዲሁም እና በበርካታ ቦታዎች ላይ እንሻ አላሁ ተላ እንገኛለን አላሁ ተላ ያግዘን አላሁ ተላ ይርዳን እንላለን እንግዲህ የተለመዱ ምርጥ ምርጥ ፕሮግራሞቻችን እንዳሉ ናቸው አደለም በትክክል ከዛ መካከል ደግሞ ማንም ምን እንጋብዘለዋለ የጋዛ መረጃ አለ ስታዝ ሀይደር ጋር በሁለቱ ፕሮግራሞቻቸው በሳምንቱ የጁማ ክጧ መልእክት እንዲሁም ደግሞ የሰይድና ከድር የመጨረሻ ክፍል ነው ይባላል እንግዲህእንደ ሰቱ እንደበቃን አይተን የመጨረሻን ክፍል ሊሆን ይችላል ሊራዘም ሊቀጥል ይችላልሚግ እንደ እድሜያቸው እንትኑም ረዘመ ለሌላዎቹን እኮ ካየን ምሳሌ ኢማሙ ማሊክንም ሻፍዕይን ሁሉንም በአንዳንድ እንትን ያለቀው መጨረስ የሚቻል ሆኖ ሳይሆን ከሰአቱ አንጻር እያን በጣም ትያ ግን የሰይዱን አክሰብር እንደ እድሜያቸው ማሻ በጣም ሶስት ክፍል ሆነ

ሌሎች ማዲሆች እንዲሁ መዝሙማ በማውጣት ዝግጅት ላይ ነው የሚገኙት ይህ በጣም ደስ የሚል ነገር ነው አንድ ሰው ወደ ቤተል አካባቢ ነበርኩኝ እና ስለ ነበረ ግጥም በመግጠም ላይ ጎበዝ ናቸው በፊት በጦሃ ጀማ ላይ አቃቸው ነበርና ነሺዳ ምናምን ነገር እያለ እያጫወተ ነበር ና እንዴት ነው እናንተ ሁሌ ያወጣሉ ብቻ ሳይሆን አወጣሉ ምትል ስ ነው እንደዛ ቤታሰብ ወይ ግጥሙን ስጡን እና እኛ እናውጣቃዛን ጊዜ ለምን እንደቻልኩኝ አላውቅም የዛን ጊዜ ችል ነበር የተወሰነ መገላ ነበር ከለዛ ይሆናል ወይም ደግሞ ለረጅም አመታት መሀል ላይ ጋፕ ስለነበረ ሽዳ አካባቢ የመራቅ ነገር ስለነበረ ከዛ አንጻር ይሆናል

ነገርም ኢንሻ አላሁ ተዓላ ይኖራል አላህ ካለ ይህን እናደርጋለን ቀጣይ ሳምንት ስንገናኝ ደግሞ የአብሬት መውሊድ ቀኑ ላይ ሆነ ነው ኢንሻ አላሁ ተዓላ ምንገናኘው የዛ ሰው አላህ ይበለን ካፍታ ቆይታ ተመልሰን በጋዛ መረጃዎች እንገናኛለን አሁንም አብራችሁ ቆዩ ተመልሰን በጋዛ መረጃዎች ተመልሰን ነው የተከብራችሁና የተወደዳች ተመልካቾቻችን እየተከታተላችሁ የምትገኙት ሚስኩ እሱና ጣቢያው ደግሞ ተወዳጁ እሱና ቴሌቪዥን ነው ወደ ጋዛ መረጃችን እናልፋለን መፍትሄና ሰላም ብሎ በተለይ ነፃነት ያጣችው ጋዛ እንዲሁም በዌስት ባንክ የሚገኙ ፊልስጢሞች አሁንም በስቃይና መረራ ህይወትን እየመሩ ነው የሚገኙት በተለያዩ ማህበራዊ ሚዲያዎች ላይ የሚለቀቁት ቪዲዮ እና መሰል ተንቀሳቃሽ ምስሎች ማለት ነው በጣም እንግዲህ የሚረብሹ ናቸው ማለት ነው እኔ በባለፈው ሳምንት በጣም ካሳዘኝ እና ነግራቶች ነገራቶች መካከል ከመቶ በላይ ለሚሆኑ ቀናት እንግዲህ እስራኤል ነን ባዮች እስራኤል ነን ባዮች ምክንያቱም እስራኤሎች ከዚህ በፊት በመልካም ስሞች ይጠቀሱ ስለነበረ ፍልስጤሞችን ጋዛን በቦምብ እየደበደቡ ነው የሚገኙት እንዲሁም ጆርዳን እንግዲህ እኔ ባለችው ምክንያት ሶሪያን በቦምብ ደብድባለች ኢራን ደግሞ ኢራቅን ፓኪስታን እና ሶሪያን እንዲሁ ደብድባለች ቱርኪ ሳይቀር በራሷ ምክንያት ኢራቅንና ሶሪያን ደብድባለች ማለት ነው እኔ በጣም የሚገርመኝ ነገር ቆይመቼ ነው እገሌ ሀገር እስራኤልን ለጋዛ በቀል ደበደበች የሚባለው ሁል ጊዜ የምንሰማው የሙስሊም ሀገር ሌላ የሙስሊም ሀገር ምንም እንኳን አንዳንድ ጊዜ ያው የተለየ አይነት አሳሰብ ቢኖራቸው አንደኛው ሀገር ግን ሌላኛው የሙስሊም ሀገር በቦንብ እያጠፋ ያለበት ጊዜ ላይ ነው የምንገኘው ይህ ሆኖስ አለ ግን እስራኤል ምንም አይነት ቅጣት ሆነ ሌላ ነገር እየተደረገች አይደለም ይልቆነስ አሁንም በብዙ እጥፍ እና ዌስት ባንክ አካባቢ የሚገኙ ፊልስጤሞችን እየጨፈጨፉ እና ቦምቦችን እየጣሉባቸው ነው የሚገኙት ማለት ነው እነዚህ ሀገራቶች ቅድም የጠቀስኳቸው ሀገራቶች ጆርዳን የሚሆን ኢራን የሚሆን ቱርኪ የሚሆን ፓኪስታንም ብትሆን ተባብረው ለጋዛ ለፊልስጤሞች ዘመቆም ሲገባቸው አሁን ግን እነርሱ እርስ በርሳቸው ይጣሉና እንግዲህ እያሳፍሩ ነው የሚገኙት ማለት ነው በቅርብ ጊዜ ወዲህ የሁላችንም ትውስታ የሚሆነው አሁንም ድረስ ያለው የመን ላይ የደረሰ ውድመት ይህ ነው የሚባል ውድመት አይደለም የአሁኗ ትንሿ የመን እንግዲህ የጋዛን የዘር ማጥፋት እስራኤል እስካላቆመች ድረስ በኔ ባህር በኩል ማለፍ አይቻልም እስራኤልንና እሷን የሚደግፉትን አካላት የሚደግፉ መርከቦች በጠቅላላ በኔ ሀገር በኩል ማለፍ አይቻልም ብላ ዘግታ እንግዲህ ትላልቅ ከሚባሉ ሀገራቶች ሳይቀር ከአሜሪካ ከዩኬ ጋር ሳይቀር እንግዲህ ጦርነት የገባችበት ሁኔታ ነው ያለው ይህ አይነት ወኔ ነው የተወሰነ የሚያስፈልገን ብያስአሜሪካም የመንን በንትል ሸብር በአለም ሽብር ሽብርተኝነት ልትፈራጫትበዛ ውስጥምድ አስገባታለሁ ምናም ብለ እየዛትች ነው የምትገኙ እንግዲህ ያህን ሁሉ ተቋቁመው እነሱ አሁንም ቢሆን በዛች በኩል ግን ማለፍ አይቻልም ብለው በራቸውን ዘግተው ነው የሚገኙት ማለት ነው ተመልከቱ የሀገሩ ህዝብ እንኳን ተደበደብኩኝ ብሎ አላረፈም ድጋፍ ለዚህ ጉዳይ ድጋፍ እየሰጠ ነው እንግዲህ እየወጣ ያለው እስራኤል በጋዛ ላይ ያደረሰችውን ያደረገችው መከራና ግፍ በጣም አስቸጋሪና አስነዋሪ ጭምር ነው ቁጥሮችን ብናይ በእስራኤል በጋዛ ላይ በ89 ቀናት ብቻ 65 ቶን በላይ ጋዛ ላይ ወርውራለች ፈጽማለች 65 ቶን በላይ በጋዛ ላይ ፈጽማለች ይህ እንግዲህ ከዚህ በፊት እኔ ስለ ሂሮሺማ በሰራሁት ዘገባ ላይ ያለውን መመልከት እንችላለን ሶ ጊዜ በሂሮሺማ ላይ ከተጣለው የኒውክለር ቦምብ ሶስት ጊዜ ከተጣለው ቶን ቦምቡ የበለጠ ክብደት እና ሀይል አለው ማለት ነው ጋዛ ላይ የተጣለው ከሂሮሺማ የበለጠ ነው ማለት ነው በሂሮሺማው ጥቃት እንግዲህ ምን ያህል ሰዎች እንደሞቱ ምን ያህል ሰዎች እንደጠፉ የሚታወቅ ነገር ነው ማለት ነው ይህንን ምንጭ እንግዲህ ከት አገኘው ከተባልኩኝ እንግዲህ ሚድል ኢስት ይህንን ነገር ዘግቡት ይገኛል 65 ሺህ ቶን በላይ በነገራችን ላይ ሚድል ኢስት ብቻ ሳይሆን ቲያርቲ አልጀዚራም እየዘገቡት ነው የሚገኝ ነጥብ ነው ማለት ነው ከኦክቶበር 7 ጀምሮ በጋዛ የተገደሉትን ወደ 120 የሚጠጉ የፊልስጤም ልጆችን ለመወከል የፊልስጤን ባንዲራዎችን ይዘው በጋዛ የሞቱትን ህፃናት እናት አባት ወንድም እንዲሁም ጋዜጠኞች ሳይቀር እንዴት በጋዛ እየሞቱ እንዳለ በዋይት ሀውስ ፊት ለፊት ሆነው ሰልፍ ያደረጉ ደጋፊ የእስራኤልን ጭፍጨፍ የተቃወሙ ሰልፈኞችም ነበሩ ድራማቲክ ነገር እየሰሩ ልጆችን በማስመሰል እንግዲሁም ደግሞ በጀርኪና ደም ይመስል ነገር እየያዙ እየደፉ እንዲህ ነው እየሞቱ ያሉት እያሉ እንግዲህ ለጋዛዎች ለፍልስጤሞች ድምፅ መሆን ችለዋል ማለት ነው ይህ በጣም ከባለፈው ሳምንት ደስ የሚለው ዜና ነበር ማለት ይቻላል ረሃቡን ቢሆን በጋዛ ያለው በጣም እየተባባሰ ነው ከዚህ በፊት እንደምንለው በአለም ላይ በጣም አስከፊ ረሃብን እየተጋፈጡ ካሉ ካሉት ህዝቦች መካከል 824ርቱ በጋዛ ውስጥ እንደሚገኙ የዓለም የምግብ ፕሮግራም ይፋ አድርጓል በአለም ላይ በረሃብ አለንጋ እየተገረፉ ያሉ ሰዎች ቁጥር ከ ሺህ በላይ ነው ከ መቶ ሺህ በላይ በአለም ላይ በረሃብ እንግዲህ የተጠቁ ሰዎች ይገኛሉ ከነዚህ ውስጥ ደግሞ 577 ሺህ የሚሆኑት ዛ ውስጥ ነው እንግዲህ የሚገኙት ይሄ በጣም ከባድ ነው ይሄ ቁጥር ወደ ፐርሰንት ሲቀየር 824ርቱ ዛ ውስጥ ነው የሚገኙት ማለት ነው ይሄ ማለት ከጋዛ ውስጥ ከዚህ በፊት ከጦርነቱ በፊት እንኳን ከአራት ቤተሰብ አንዱ ይራባል ከጦርነቱ በፊት ጋዛ ውስጥ ከጦርነቱ በፊት ከአራት ቤተሰብ አንዱ የራሃብ ደመና ያደመነባቸው ነበሩ አሁን ግን የሀተባብሶ ሺህ በላይ እንግዲህ የሚሆኑ ዜጎች በረሃብ ውስጥ ይገኛሉ ማለት ነው በጋዛ ከአንዩኒስ የመቃብር ቦታ ሳይቀር እየቆፈሩ የተቀበሩ ሰዎችን እያወጡ በግሬደር እና በማሽኖች ሁላ የመቃብር ቦታውን እያጠፉ ነው የሚገኙት ይህም በጣም የሚያስነውር እና እጅግ አሳፋሪ የሆነ ተግባር ነው በፍልስንኳንአልቀረላቸውስብንላ በካኒሁን ውስጥ እንግዲህ የጋዛ ትልቁ ቦታ ነው እዛ ቦታ ላይ የተቀበሩ ሙስሊሞችን እያወጡና እየጣሉ እንዲሁም ይዘው እየሄዱ እንዲሁም ደግሞ በማሽኖች ሳይቀር እየፈለፈሉ እያወጡ ነው የሚገኙት ይህንን ጭቆናና ይህንን ውድመት የደቡብ አፍሪካ ከዚህ በፊት በባለፈው ፕሮግራማችን ስለ ደቡብ አፍሪካ ለፍልስጤም ያደረገችውን ድጋፍ አይተን ነበረ ምን ብለዋል አንድ ሚኒስትር በፍልስጤም እና በእስራኤል ያለው ሁከት እና ውድመት በጥቅምት 7 ቀን 2023 ብቻ አልተጀመረም ይላል ፍልስጤማውያን ላለፉት 76 ዓመታት ስልታዊ ጭቆናና ጥቃት ደርሶባቸዋል ሲሉ ያለፉትን ጊዜያት ሁሉ በማስታወስ የደቡብ አፍሪካ የፍትህና የእርምት አገልግሎት ሚኒስትር የሚባሉት ገልጸዋል ማለት ነው ይሄ ምን ያህል ጭቆ ነው የበዛ እንደሆነ እና አሁን የተጀመረ እንዳልሆነ ላለፉት 7576 ዓመታት የቀጠለ መሆኑን እንግዲህ የገለጹበት ነገር አለ የሃይማኖት ተቋማትም ውድመቱ እንዳልቀረላቸው ከዚህ በፊት ጠቅሰን ነበር አሁን ባለው መረጃ እንግዲህ ሶስት ቤተክርስቲያኖች 140 መስጊዶች ወድመዋል 240 የሚሆኑ መስጊዶች ደግሞ ተጎድተዋል ማለት ነው እስራኤል በጋዛ ላይ ጥቃት ከጀመረች ጀምሮ 24100 በላይ ሰዎች ተገድለዋል 12345 በላይ ህፃናት ህይወታቸው አልፏል 6471ዱ ደግሞ ከነዚህ ውስጥ ሴቶች ናቸው ማለት ነው 69079 ሰዎች ደግሞ ቆስለዋል አንድ ሺህ የሚደርሱ ልጆች ደግሞ ሁለቱንም አሊያም አንዱን እግራቸውን አጥተዋል በጋዛ ያልሞቱት የቆሰሉት ውስጥ ሲጠቀስ አንድ ሺ የሚሆኑ ህፃናት እግራቸውን ያጡበት ሁኔታ አለ እንዲሁም ደግሞ አንድ ሚሊዮን 9 ሰዎች ከቤት ንብረታቸው የተፈናቀሉበት ነው ስልሳ ፐርሰንቱ የጋዛ መሰረተ ልማት የጋዛ መሰረተ ልማት ሙሉ ለሙሉ ወድሟል ወይም ደግሞ ተጎድተዋል መቶ ቀንን ለማስታወስ እንግዲህ በሺዎች የሚቆጠሩ ሰልፈኞች በዋሽንግተን ዲሲ በእንግሊዝ እና በኖርዌይ ሀገራት ይህንን ለማስታወስ እንግዲህ ሰልፍ ወጥተው ነበረ ማለት ነው በዚህ ሳምንት እንግዲህ በቱርኪ ዛሬ ማሻ በቶሎ ነው ቡና የተቆላው? ማሻአላ የጋዛ መረጃችንን እንቀጥላለን ውስታዚዬ በተለያየ መንገድ በዚህም ሆነ በሌላ መንገድ በእውነታውም ይሁን በድራማ መልክ አንዳንድ ጊዜ የጋዛ ጭቆናና የጋዛ ግፍ ለሰዎች እንዲደርስ ይደረጋል ዝም ማለቱ መደበቁ ጋዛን የበለጠ ይጎዳታል እንጂ አያጠነክራትም ይሄ በቱርክ ሀገር ላይ በኤቲቪ የሚተላለፈውን ኮሮሊሽ ኦስማን የሚለውን ፊልም ትከታተሉታላችሁ አላችሁ አተከታተሉት እኛ እንከታተለዋልን አንድ ነገር አስተውይ ነበረ በተለያየ ጊዜ የተለያዩ የዛዛን ችግሮች ባለፉት አንድ መቶ ቀናት ውስጥ ፊልሙ ላይ ስናይ ያህንን ሊወክሉ የሚችሉ ገጸ ባህርያቶች ብዙ ጊዜ ይጠቀሳሉና ይህንን ነገራት ተመልካቾች እንግዲህ አስተውለውት ይሆናል ይህን ኦስማን ወይም ደግሞ መስራቹ ዑስማን በተባለው ተከታታይ ድራማ ወይም ደግሞ ፊልም ላይ ተመልክተው ወይም ደግሞ አስተውለው ይሆናል ማለት ነው ነገር ግን እኔ አንድ ያስተዋልኩት ነገር አለ ባለፈው ሳምንት በተላለፈው ላይ ዑስማንን ገጸ ባህሪ ወክሎ የሚተውነው ሰው እንግዲህ ሶጉት የምትባሏ ከተማ ከወደመችበት በኋላ ሰዎች ተጨፍጭፈዋል የተወሰኑትን ደግሞ ንጹሀን ሰዎችን ከጨፈጨፉ በኋላ የተወሰኑትን እንግዲህ ሰቅለዋቸው ነበር የተወሰኑት ደግሞ ሞተዋል ማለት ነው ከዛ ውስጥ መሀል እንግዲህ አንድ እናት ልጇን አቅፋ የሞተች ሲንም ወይም ደግሞ እይታ ነበረ ነገር ግን ልጅቷ ህያውናት አልሞተችም እናትያ ግን ሞታለች ግን ልጅቷን ታቅፋ ነበረ እና ኦስማን ይህንን ች ልጅ አንስቶ አቅፎ የያዘበት ሂደት እና በባለፈው ሳምንት አንድ ጋዜጠኛ አንቱን በነገራችሁኝ የአልጀዚራ ጋዜጠኛ ቤተሰቡ አልቆበት ልጁ ሞተውበት ልጆቹ ሞተውበት አንድ ልጁን አቅፎ ያለበት አንድ አይነት ትእይንቶች ናቸው እና ብዙ ጊዜ የዚህ ፊልም ላይ የሚሰሩ አንዳንድ ምስሎች አሁን ያለውን የዛዛን ምስል ለእንግዲህ ጭቆና ይፋ ለማድረግ እና ለማውጣት ይመስላል እና በምስሉ ላይ እየተመለከትን የምንገኘው ተመሳሳይ እይታ ያለው እና ይሄ ነገር በጣም በደንብ እየተናፈሰ ና እየተወራ ያለ ወሬ ነው አላኩል ሀል ግን ለዚህ ውብ ምስል ለሰራተኞቹም ተዋይኖቹም ዳይሬክተሮቹም ለታታሪ ስራቸው እጅግ በጣም አድርገን

ከዛ ወጥቶ ለህክምና ወደ ሌላ ሀገር ሄድና ወደ ኳተር እዛ ሄዶ ለመታከም አልሐምዱላ በሰላም የገባበት ሁኔታም እንዳለ በሳምንት እንትን ያለው ነው ሁለተኛ ከጋዜጠኞች አሁንም ሳንወጣ በጣም ረፍት ከማጣቸው የተነሳ ምንኪን አይታችሁትም ይሆናል ቪዲዮን በመኪና ላይ መኪና ጎማው እየተቀየረ እዛ ላይ መኪና ጎማ ውስጥ ተቀይሮ እስከሚያልቅ ድረስ ረፍት እናደርግ በሚል ረፍት ያደረጉበት ሁኔታ እና ደግሞ በጣም አንድ የአጀበኝ ነገር ቢኖር ምንድን አንድ ህፃን ልጅ ተኝታ ከዛ የራዘን የሚመራውን ድምፅ ያሰማታል በትን ምንድነው በቪዲዮ በምትሰማበት ሰዓት ከእንቅልፍ ተነሳ ድምፁን ድምፅ ስታደምጠው የእሱ ነው ከዛ ምንድነው ያደረገችው ቀጥታ ተነሳ አጨብጨብ አጨብጭበ ገና እኮ በእንቅልፍ ውስጥን ያለች አጨብጭበ ደስ ብሏት ከዛ በኋላ ማን ስለት አቡ ዑበይዳን አቡ ዑበይዳ አቡ ዑበይዳን ታቂያለች የቀሰቀሷት ያለውና እሄ ትይንት አሁን ምን ያክል በአቡ ዑበይዳ ለምን ያላቸው እሱ ነው ለከዛዎች እሱና ሌላው ሀገራት እንደምታውቁት ነው የተኙበት ሁኔታ እርስ በርስ ጀምረዋልደጋስብናላ እንግዲህ የዛሬው ጁሙዓ የጥባችንም ራሱ ከዚሁ ጋር የተያያዘ አይነት ነገር አለው እርስ በራስ እልቂት ተብሎ የሚባለው ነገር ጋር የተያያዘ ነው እና ስብናላ አሁን ያለን በዘመን ደቂያማም እየተቃረበም ስለሆነ ይድረስልን ለእኛም እነሱም አላህ ያግራላቸው እንላለን የተከበራች ተመልካቾቻችን አሁን ቀጥታ እንሻ ተዓላ ካፍታ ቆይታ በኋላ ስንመለስ በሰቢራ የአብሬትን የተወሰነ መረጃ ይዘን ላለች ወደ እሷ እናልፋለን አብራችሁ ቆዩ